ሰላም ተናስተልን ተመልካቾቻችን ኳሽንተን ዲሲ ኢሳት ስቱዲዮ የትኩረት ፕሮግራማችንን ጀምረናል መሳይ መኮንን አብራችሁን ቆዩ በዛሬው ትኩረት ዝግጅታችን በአፋር ክልል የደረሰውን የጎርፍ አደጋና የተሰጠ ያለውን ምላሽ በተመለከተ ቆይታ እናደርጋለን። ለዚህ ውይይት ሁለት እንግዶችን ጋብዘናል። አቶ ጋሳ አህመድ የአፋር የሰብአዊ መብቶች ድርጅት ፕሬዝዳንት እንደዚሁም አቶ ከድር እንድሪስ ለአፋር የጎርፍ አደጋ ተጠቂዎች የተቋቋመ ግብረ ኃይል አባል ናቸው። አቶ ጋሳ አህመድ ከብራስልስ ከቤልጅየም ብራስልስ ነው እንደዚሁም ከዚህ ከአሜሪካ ሲያትል አቶ ከድር እንድሪስ ቀርቧል። ሁለታችሁንም በተመልካቾችም ከልብ አመሰግናለሁ። እኛም በጣም እናመሰግናለን። እኛም ለተሰጠን እናመሰግናለን። እሺ እንግዲህ በአፋር ክልል ዘንድሮ የደረሰው የጎርፍ አደጋ በርካቶችን አፈናቅሏል። እስካሁን የደረሰ በሰው ልጅ ህይወት ላይ ደረሰ ጉዳት ባይኖርም ከፍተኛ ሰብአዊ ቀውስ እንዳስከተለ እየተረዳ ነው። አቶ ጋሳ አህመድ ሁኔታውን በተመለከተ በሰፊው ስራዎችን እየሰራችሁ ትገኛላችሁ። እስቲ ጎርፉ መቼ ተከሰከሰ እንዴት ነበር የሚለውን ወደ ኋላ መለስ ብለው የተወሰኑ መረጃዎችን ቢሰጡን። መሳይ በጣም መጀመሪያ እንግዲህ ኢሳቶች የአፋር ችግር የኢትዮጵያ ህዝብ የሚሆነው ለዓለም ህብረተሰብ ለማሳወቅ የሚያደርጋችሁትን ጥረት ሳላመሰግን አላልፍም። እንግዲህ ይሄ ጎርፍ የተከሰተው ከሳምንት በላይ ሆኖታል፣ አሁን ከተከሰተ ማለቴ ነው። ጎርፉ እንግዲህ በየአመቱ የተለያዩ ጉዳቶችን የሚያደርስ ነው። ነገር ግን በዘንድሮ ለየት የሚያደርገው ነገር ምንድን ነው? በጣም ከፍተኛ በሆነ ሁኔታ እንስሳቶችን እንዲሁም ደግሞ ንብረቶችን ያወደመበት ሁኔታ ይታያል። ያ እንግዲህ የሚያሳየው ምንድን ነው? ከአሁን በፊት ከነበሩት አንደኛ የውሃ መጠኑ በጣም የጨመረ መሆኑን፣ ሁለተኛ ሲያጠቁ የነበሩትን አካባቢዎች በአብዛኛውን ሰፋ ባለ ሁኔታ የተከሰተ መሆኑ ነው። እንግዲህ እንትን የሚለው ከ60 ሺህ እስከ 80 ሺህ የሚሆን አባወራዎች ከቤት ንብረታቸው ያፈናቀለ እና ባዶ እጃቸውን ያስቀረ የጎርፍ ጉዳት ነው ዘንድሮ ላይ ደረሰው። እንግዲህ የጎርፍ አደጋውን በተመለከተ ኢሳትም በተደጋጋሚ ከተለያዩ ባለስልጣናት ከእናንተም ጭምር የሚያገኛቸው መረጃዎች ለተመልካቾች አቅርቧል። በከፍተኛ የመፈናቀል አደጋ ተከስቷል። እርሶ ጋር ልቆይና እንግዲህ በየት የት አካባቢዎች ናቸው? መላውን የአፋር አካባቢ ሳይሆን በተወሰኑ ወረዳዎች ነው የበለጠ ጉዳት ያደረሰው እና እንግዲህ የአዋሽ ወንዝ ይሞላል፣ ከዚህ በፊትም ተመሳሳይ ነገር ይደርሳል። የዘንድሮ የከፋበት ምክንያቱንም አካባቢዎቹም የት የት እንደሆኑ እንደው ተጨማሪ መረጃ ቢሰጡ ነው። እንግዲህ ያለፉት ሳምንታቶች ላይ የተከሰቱ 5 ወረዳዎች ናቸው። አንደኛ ሚሌ፣ ሁለተኛ ዱብቲ ወረዳ፣ ሶስተኛ ገረኒ፣ አራተኛ አይስዒታ፣ አምስተኛ አፋምቦ ወረዳ ላይ ነው። እነዚህ 5 ወረዳዎች ላይ በከፍተኛ ሁኔታ ከብቶች ጉዳት ላይ ያደረሰ ጠራርጎ የወሰደ እህል፣ የተዘሩ እህሎች፣ ሰሊጦች፣ እንደዚሁም ጥጥ እርሻ ልማት የነበሩትን በአጠቃላይ በዚህ በጎርፍ የተወሰደበት ሁኔታ ነው ያለው። ግን ከዛም በኋላ በዚህ በሁለት ቀናቶች ውስጥ ቡሪሙዳዊቶ ወይም ደግሞ ገላዓል ወረዳ ተብሎ በሚጠራ አካባቢ ላይ እንደዚሁ ጎርፉ ከፍተኛ ችግር እያደረሰ ነው። አሁንም ደግሞ በሚቀጥሉት 2-3 ሳምንታት ውስጥ የኢትዮጵያ ሜትሮሎጂ እንደተነበየው ከሆነ በጣም ከፍተኛ የሆነ ዝናብ በኢትዮጵያ ውስጥ ይጠበቃል። ስለዚህ ከተለያዩ አካባቢዎች የሚዘንቡ ዝናቦች ወደ አዋሽ የመቀላቀል ሁኔታ ስላለ ያ ነገር አሁንም ሌላ ተጨማሪ ወረዳዎችን በተለይ ላይኛ አዋሽ እና መካከለኛ አዋሽ የሚባለው አሁን ያጠቃው አካባቢ በብዛት ታችኛው የሚባለው አዋሽ ነው። ስለዚህ መካከለኛው እና ላይኛ አዋሽን ስጋት ውስጥ ያስገባ ነው የሆነው። ቡሪሙዳዊቶ ወይም ደግሞ ገላዓል ወረዳ ላይ እንደዚሁ ትናንትናና ዛሬ የተወሰኑ ቀበሌዎችን በዚህ በጎርፉ የተጠቁ መሆኑን አዳዲስ መረጃዎች እየወጡ ነው ያሉት። እንግዲህ የአፋር የጎርፍን አደጋ በተመለከተ ያነጋገርናቸው የክልሉ ፕሬዚዳንት አቶ አወል አርባም ጉዳቱ እንግዲህ ከፍተኛ ቢሆንም በተለያዩ የፌዴራል መንግስትና የክልሉ መንግስት ጥረት የሰው ልጅ ላይ ጉዳት እንዳያደርስ ከመፈናቀል ባለፈ የሞት አደጋ እንዳይከሰትም ጥረት ተደርጓል። እስካሁንም በአንድ ሰው ላይም ቢሆን የሞት አደጋ እንዳልተከሰተ ነው የገለጹት። እንግዲህ ይህንን በተመለከተ የተለያዩ ጥረቶች እየተደረጉ ነው።
በሰባዊ ቀውስ እንዳይከሰት በአለም አቀፍ ደረጃ በአፋር የጎርፍ ተጠቂዎች የአለም አቀፍ የድጋፍ እንቅስቃሴ እየተደረገ ይገኛል። ባለፈው እሁድ የተጀመረ ይመስለኛል ይህንን በተመለከተም የድጋፍ ግብራኃይል ተቋቁሟል። የግብራኃይሉ ኃይል አቶ ከድር እንድሪስ አንዱ ናቸው። አቶ ከድር በቀድሚያ ወደ እንቅስቃሴው ከመግባታችን በፊት ያፋርን የጎርፍ አደጋ እንዴት ተመለከቱት? በነገራችን ላይ በተለያዩ የኢትዮጵያ አካባቢዎችም ተመሳሳይ የሆነ እንደ አፋሩ መጠነ ሰፊ ባይሆንም በጎርፍ አደጋ የመደርመስ ያፈር መደረመስ አደጋ ገጥሞ ሰዎች የሞቱበት አካባቢዎችም እንዳሉ እየሰማን ያለ ነው። ነገር ግን ያፋሩ የተለየን በጣም መጠነ ሰፊ ነው፣ ብዙ አካባቢዎችን ያዳረሰ ነውና እንዴት አያችሁት ይህንን አደጋ? አመሰግናለሁ መሳይ ለተሰጠኝ እድል። መጀመሪያ ላይ እንደገለጽከው በአጠቃላይ በሀገሪቱ በተለያዩ ቦታዎች የጎርፍ አደጋ እየተከሰተ ነው። የዘንድሮ የዝናብ መጠን በጣም ከፍተኛ ከመሆኑ አንጻር ብዙ ቦታዎች ላይ ጉዳት እየደረሰ ነው። አፋር ላይ በጣም መጠነኛ ጉዳት እንደደረሰ አይተናል። ከዛ በኋላም ሌሎች ኢትዮጵያ ክፍሎች ላይ አሁን ደግሞ በቅርብ በስልጤ አንዳንድ ዞኖች ላይ እና በደቡብ ኦሞ ዞኖች ላይ እንደዚሁ ጉዳት እንደደረሰ እያየን ነው። እና የአፋሩ ላይ የነበረው ነገር ምንድን ነው? መጀመሪያ ላይ መንግስትም ሆነ ማንኛውም አካል ትኩረት አልሰጠውም ነበር እና የተወሰነ በሚዲያም በማህበራዊ ሚዲያም ትኩረት አልተሰጠውም ነበር። ያ ነገር አሳሰበን እና ጉዳቱ ከዚህ በፊት ከነበሩት በእርግጥ በየአመቱ በየሁለት አመቱ ማለት ይቻላል ሬጉላርሊ ጉዳቶች አሉ፣ የጎርፍ አደጋ ይከሰታል። የዘንድሮ ግን ከሌሎቹ ለየት የሚያደርገው መጠኑ በጣም ከፍ ያለ በመሆኑ ነው። ብዙ ሰው በመፈናቀሉ የተወሰነ ትኩረት ተሰጥቶታል። ሌሎቹ እንደውም ዜና ላይ ራሱ ቀርበው የማያውቁበት ሁኔታ ነው ያለው እና ከዛ አንጻር ይሄ ነገር ያስከተለው ጉዳት ከፍተኛ ስለሆነ ትኩረትም ስላላገኘ ማህበረሰቡን ሞቢላይዝ የማድረግ ሀሳብ የነበረን ሰዎች ከአፋር ሰብአዊ መብት ድርጅት ጋር በመነጋገር ግብረ ኃይሉ እንዲቋቋም አድርገናል። ግብረ ኃይሉም በዋነኝነት ሲሰራ የነበረው ነገር አጠቃላይ ለአፋር ጎርፍ ተጎጂዎች የሚደረገውን ጥረት የማስተባበር የማቀናጀት እና ማህበረሰቡን የበለጠ ድጋፍ እንዲያደርግ ሞቢላይዝ የማድረግ ነገር ነው ሲያደርግ የነበረው። በዛም መሰረት ባለፈው እሁድ የመጀመሪያ ዓለም አቀፍ የገቢ ማሰባሰቢያ ፕሮግራም አድርገናል። ነገም በጣም ታላላቅ እንግዶች የሚገኙበት፣ ሃይማኖት አባቶች፣ ታዋቂ ሰዎች የሚገኙበት የገቢ ማሰባሰቢያ ፕሮግራም ይኖረናል። የመጨረሻ መዝጊያ ፕሮግራማችን እሁድ ዕለት ይሆናል እና እንደዛ እየሰራ ነው ያለ ነው። አቶ ጋስ እንግዲህ በአሁን ሰዓት የጎርፉ ሁኔታ ምን ይመስላል? ቀደም ሲል እርስዎ እንደጠቀሱት የኢትዮጵያ ሜትሮሎጂ በተነበየው መሰረት ተጨማሪ የጎርፍ አደጋ ሊኖር እንደሚችል ምልክቶች፣ ትንበያዎች አሉ እና በአሁን ሰዓት በምን ሁኔታ ላይ ነው የተፈናቀሉት? ውስጥ በምን ሁኔታ ይገኛሉ? አስቸኳይ ድጋፍ የሚያስፈልጋቸው አሉ? አጠቃላይ የሰብአዊ ቀውሱ ምን ደረጃ ላይ ይገኛል? በጣም ጥሩ። እንግዲህ ቅድም ሳላነሳ ማለፍ የሌለብኝ ነገሮች አሉ። የአዋሽ ወንዝ ለአፋር ህዝብ ብቻ ሳይሆን ለኢትዮጵያ የፈጣሪ ስጦታ መሆኑ ይታወቃል። ግን በአግባቡ ስንጠቀምበት ነው ያንን እንትን የሚሆነው። ሁለት ነገሮች ናቸው ለዚህ ለጎርፍ ዋና ምክንያቶች ብዬን የማስቀምጣቸው። አንደኛ የተፈጥሮ አደጋው ያው የውሃ በአብዛኛውን ዝናብ ከመዝነባ ጋር የሚመጣ ነው። ሁለተኛው ግን መሰራት የሚገባቸው ስራዎች ባለመሰራታቸው ምክንያት የሚመጡ ችግሮች ብዬ ነው የማስቀምጣቸው። አንደኛ የዚህ የውሃ ስራዎች ድርጅት የሚባል ድርጅት ይሄንን ጉዳይ ቀድሞ ለመከላከል በጀት ተመድቦለት የሚንቀሳቀስ ድርጅት አለ። ያ ድርጅት በቂ የሆነ ዝግጅት ካለማድረጉ አንጻር ነው ይሄ ነገር የተከሰተው። ምክንያቱም አደጋዎችን መቀነስ ይቻል ነበር የሚል እምነት አለን። ሁለተኛው ምንድን ነው? በዚህ በስኳር እርሻ ልማት ምክንያት የተከፈቱ ሁለት ግድቦች አሉ። አንደኛው የትንዳሆ ዱብቲ አካባቢ እና ሎጊያ እና ሚሌ አካባቢ ላይ የተገደበው ግድብ ነው። ሁለተኛው ቀሰም ቀበና ፕሮጀክት ወደ አዋሽ እና ድሑ አካባቢ ላይ የተገነባው ነው። እነዚህ ቦታዎች ላይ ውሃውን የማቆር ስራ ወይም ደግሞ የግድብ ስራ ተሰርቶ እዛው በጣም ይገደብ እና በኋላ ላይ ከአቅም በላይ ሲሆን ተጨማሪ ውሃዎች ሲመጣባቸው ያንን ከፍተው ይለቁታል። ስለዚህ በአንድ ጊዜ የተከማቸው ውሃ ሲለቀቅ ከፍተኛ የሆነ አደጋ በተለይ እንደውም ከአሁን በፊት ሳያጠቃቸው የነበሩት ከፍተኛ ቦታዎችን ጭምር በማጥቃት ነው እንግዲህ እንትን ያለው። አሁን ጉዳቱ በጣም እንዳልከው የማዕከላዊ መንግስቱም የክልል መንግስቱም በመሆን የተወሰኑ ጥረቶች እንደተደረገ እና ህይወቶች እንዳይጠፉ ጥረት ተደርጓል። ነገር ግን ያለው እንትን ሙሉ በሙሉ በቁጥጥር ስር ውሏል የሚባል ነገር አይደለም። አንደኛ
የወጡት ከዛ ተፈናቅለው የወጡት ሰዎች የተከማቹት በትምህርት ቤቶችና በአካባቢው ላይ ነው። አሁን በዚህ በሁለት ሶስት ቀን ውስጥ የህፃናቶች ኃላፊ ትኩረትን ትቅማጥና ትውከት ፈጥሯል። ብዙ ህፃናቶች በዚህ በሽታ እየተጎዱ ይገኛሉ። ምክንያቱም በአንድ ኮንሰንትሬሽን ካምፕ ውስጥ ነው ያሉት፣ ትምህርት ቤቶች ውስጥ ነው ተሰባስበው ያሉት። ሁለተኛ የወቅቱን የኮቪድ የጤና ችግርን የምታውቁት ነው። ሁሉ ነገር እንትን ማለት ይቻላል አካባቢ ላይ ሄደው የዘገቡ በጣም ትናንሽ የሆኑ ሚዲያዎች ናቸው። ለምሳሌ አንድ የሙስሊም ሚዲያ ነው። ተመልካቾቻችን፣ አቶ ጋስ አህመድ ያለን ግንኙነት የተቋረጠ ይመስላል። ስናገኛቸው ውይይቱ እንዲቀጥሉ እናደርጋለን። አቶ ከድር ወደ እርሶ ልምጣና እንግዲህ ኢትዮጵያ ምላሽ እየሰጡ ነው። እናንተ ያላችሁበት ግብረ ኃይል በዓለም አቀፍ ደረጃ ገቢ እያሰባሰበ እና የተለያዩ እንቅስቃሴዎችን እያደረገ ይገኛል። ግን በሀገር ውስጥ ያለውን ጥረት እንዴት እያያችሁት ነው? ለምሳሌ የተለያዩ አካላትን መጥቀስ እንችላለን። የሐረሪ ብሔራዊ ክልል፣ የሶማሌ ብሔራዊ ክልል፣ ሌሎችም የአማራ ብሔራዊ ክልል የተለያዩ የድጋፍ አይነቶችን አፋር ድረስ ይዞ በመሄድ ለተጎጂዎች ድጋፍ እያደረጉ ይገኛሉ እና በሀገር ውስጥ እየተካሄደ ያለውን እንቅስቃሴ እንዴት ታዩታላችሁ? አመሰግናለሁ። መጀመሪያ ላይ የነበረው ነገር ትንሽ የሚያስፈራ ነበረ፣ ትኩረት አልነበረም። ማህበራዊ ሚዲያ ላይ የነበረው ዘመቻ የእኛም እንቅስቃሴም ተዳምሮ ሊሆን ይችላል። መንግስትም የክልል መንግስታቶችም ሆነ የፌዴራል መንግስት የሰው ህይወት እንዳይጠፋ ያደረገው ጥረት የፌዴራል መንግስት እንደ መንግስት፣ የክልል መንግስታቶች ደግሞ ፈጥነው ድጋፍ ለማድረግ የሄዱበት ርቀት እንደ ሀገር በጣም በበጎ የሚታይ ነው። መቀጠልም መጠናከርም ያለበት ጉዳይ ነው። በተለይ የሶማሌ ክልል መንግስት እና አመራሮቹ የወሰዱት ተምሳሌታዊ ተግባር በጣም የሚደነቅ እና ሊበረታታ የሚገባ ነው። መቀጠልም አለባቸው በዚሁ። ሌሎችም ክልሎች እንግዲህ አንድ ቦታ ላይ ችግር ሲፈጠር ልክ እንደ አፋር ላይ ሌሎች ክልሎችም እንደተረባረቡት በሌሎችም ጉዳዮች ላይ ሁሉም ክልሎች ቶሎ ምላሽ መስጠትና መረባረብ እንደሚያስፈልግ አስተምሮን ያለፈ ጉዳይ ነው። አንዳንድ ሪፖርቶች ላይ ግን ጥንቃቄ የሚያሻቸው ነገሮች ለማየት ሞክሬያለሁኝ። አንዳንድ ዜናዎች ላይ ድጋፎቹን በጣም አጋኖ የማቅረብ እና ነገር አይቻለሁ። ይህም መስተካከል አለበት። ሪሊ የተደረገውን ድጋፍ በትክክል መገለጽ አለበት። አንዳንድ ሚዲያዎች ላይ እንደዚህ አይነት ነገሮች ስለታዩ መታረም አለባቸው። በአጠቃላይ ኢትዮጵያ ውስጥ በተለይ አዲስ አበባ እና አካባቢው ያሉ ማህበረሰብም ለአንድ በጎ አድራጎት ድርጅት ነጃሺ የሚባል በጎ አድራጎት ድርጅት በሱ በኩል ድጋፍ የማሰባሰብ ስራ እየተሰራ ነው። ከዚህ በፊት እንደዚሁ ድጋፉን አድርሰዋል፣ የተሰባሰበውን ድጋፍ አድርሰዋል። አሁን ቀጣይም ያደርሳሉ። ማህበረሰቡ ያደረገው ርብርብ በእጅጉ በእውነት በጣም የሚያስደስት ነው። መቀጠልም አለበት። በሌሎችም ጉዳዮች ላይ እንደዚህ መረባረብ ከቻለን በጋራ ከቆም በተለይ ትልቁ ነገር ኢትዮጵያ ውስጥ እንደ አንድ ችግር እያየሁ ያለሁት በተለያየ ዘርፎች ሁሉም በየራሱ ነው የሚጮኸው እና ይህ ነገር ቁሞ በሁሉም ጉዳዮች ላይ በጋራ ብንቆም በጋራ ብንጮህ በጣም የተሻለ ነገር ካለንበትም ችግር የምንወጣበት መንገድ ይመስለኛል። እና አዲስ አበባ ላይ ያሉት ተቋማቶች፣ አንዳንድ ድርጅቶች እና ግለሰቦች በተለይ ነጃሺ በጎ አድራጎት ድርጅት በዛ በኩል የሚደረገው ድጋፍ ተጠናክሮ ነው የቀጠለው፣ መቀጠልም አለበት። በውጭ ሀገርም በተለያዩ የዓለማችን ክፍሎች በአውሮፓ፣ በአሜሪካ እንዲሁም በመካከለኛው ምስራቅ ውጭ ሀገር ወደሚካሄደው ድጋፍ እንመጣለን። ምክንያቱም በአሁኑ ሰዓትም በሰፊው ልናነሳ እና ህብረተሰቡን መሳተፍ ውጭ ያለው ማህበረሰብ በዚህ ጉዳይ ላይ በአንድ ልብ በአንድ መስመር ላይ እንዲወጣ በእናንተ በኩል የሚደረግ ጥረት አለ? እንዴት ነበር እስካሁን? ምን ጎሏል? በቀጣይ ምን ትጠብቃላችሁ የሚለውንም እንመጣበታለን። አቶ ጋስ ወጥተው ነበረ፣ ዳግም ተመልሰዋል። እናመሰግናለን። ያቋረጡትን መቀጠልም ይችላሉ። ከዚህ በተጨማሪ ለአቶ ገድር ያነሳው ጥያቄ ነበረ። እንግዲህ አፍንጫ ሲመታ አይን ያለቅሳል ነው። ስለ አፋሮች ኢትዮጵያዊነት ለመግለጽ ድፍረት ይመስለኛል እና ከምንም በላይ የኢትዮጵያ ዓለም ምድር ላይ መራመድ የጀመረው አፋር ላይ ነው ይባላል። ስለዚህ ያ ደግሞ የኢትዮጵያ አካል ነው፣ የኢትዮጵያ ታሪክ አካል ነው። ስለ አፋር ኢትዮጵያዊነት ለመግለጽም እንደው በዚህ መድረክ ላይ ድፍረት ነው የሚመስለኝ እና ያንን ነገር ኢትዮጵያውያን ምላሹን እየሰጡ ያለ ይመስለኛል። በተወሰነ መልኩ በሀገር ውስጥ የምናየው ጥረት አለ። ከሶማሌ ብሔራዊ ክልላዊ መንግስት፣ ከሐረሪ ብሔራዊ ክልላዊ መንግስት፣ ከአማራም እንደዚሁ
ምንም እንኳን በአሁኑ ሰዓት ኢትዮጵያን በተለያዩ ችግሮች ተወጥረው ያሉ ቢሆንም በኦሮሚያ ክልል በደረሰው ቀውስ ኢትዮጵያን ለማገዝ የተለያዩ አካላት እንቅስቃሴ እያደረጉ ያሉት የመደራረብ ነገር አለ። አንዱ ጋር ድጋፍ እዚህም እዛም ካለው ቀውስ አንጻር ለሁሉም ለመድረስ የሚቻለው ነገር ሁሉ እየተደረገ ያለ ይመስለኛል። ይሄ በጣም የሚበረታታ ኢትዮጵያዊነትን የሚገልጽ ነው። በአገር ውስጥ የሚደረገውን ድጋፍስ እንዴት አላችሁ? አቶ ጋስ ቀደም ሲል ኔትወርኩ አቋርጦናል። ያቋረጡትን ቀጥለው ለዚህኛውም ጥያቄ ምላሹን ቢሰጡን። እሺ፣ በጣም አመሰግናለሁ። እንግዲህ ያለው ሁኔታ ቀደም ስናገር የነበረው ይሄ በየአመቱ ስንት ሲል ከነበረው ችግር አንጻር ተጨማሪ የሆኑበትን ዝርዝሮች ነው ሳቀርብ የነበረው። አሁን እንግዲህ እንደሚታየው በሀገር ውስጥ የሚደረገው ድጋፍ ሁሉንም ኢትዮጵያዊ ያማከለ በአንድ ጥላ ስር ሆኖ ኢትዮጵያዊነትን በተግባር እያሳየ ያለበት ሁኔታ እንዳለ ነው ያየሁት። ያ ማለት የነጃሺ እርግ በጎ አድራጎት ድርጅት ሁሉም ኢትዮጵያዊ በአንድ ላይ ተሰብስቦ እርዳታውን ሲያደርግ እንደነበረ ነው እንግዲህ ያየሁት። ያ በጣም ደስ የሚል ነው። ይህን አይነት ስራዎች መሰራት ለሁሉም በኢትዮጵያኖች የጋራ በአንድነት መቆም፣ በአንድነት መታገል፣ የሁሉም የአንዱ ችግር ለአንዱ ችግር ሆኖ እንዲሰማው መታየቱ በጣም የሚበረታታ ነው። እንደተባለው ክልሎች ውስጥ የመጀመሪያውን እንትን ያቀረቡት የሶማሌ ክልል ነው። ከዛ በኋላም የሐረሪ፣ የአማራ፣ የኦሮሚያ እነዚህ ነገሮችን በምናይበት ሰዓት በኢትዮጵያዊነት ገመድ ተሳስረን ወደፊት ልንጓዝበት የምንችለው እሴታችን እየዳበረ የሚሄድበት ሁኔታ የሚያሳዩ ናቸው። ከህዝብም የሚደረገው ድጋፍ በጣም የሚገርመው በጣም ደስ የሚለው ነገር በሃይማኖት ሳይለያዩ በዘር ሳይለያዩ እነዚህን ቅድም እንዳነሳው አፋር ማለት እንኳን አይደለም ለኢትዮጵያ ቀርቶ ለዓለም የሰው ዘር የተገኘበት ቦታ ነው። ስለዚህ የሰው ዘር መገኛ የሆነውን አፋር ሁላችንም የሚያስተሳስር ነው ብያለሁ። በኢትዮጵያዊነታችን አፋር በችግሩም በደስታውም ኢትዮጵያን የሚያስተሳስር ህዝብ መሆኑን በግልጽ ያሳየበት ሁኔታ አለ ብዬ ነው እኔ የማስበው። እንግዲህ አቶ ከድር ወደ አጠቃላይ የተደረገ ወዳለው ጥረት ንምጣ። የማየው እንቅስቃሴ በጣም የሚያስደስት ነው። ዘር ቀለም አለየም። ኢትዮጵያውያን በሃይማኖት በተለያየ መልኩ ያላቸው ልዩነት ወደ ጎን አድርገው ስለ አፋር አንድ ሆነው መጥተዋል። የተለያዩ እንቅስቃሴዎች ተደርጓል። ካለፈው እሁድ ጀምሮ በቨርቹዋል በዚህ በርቀት በቪዲዮ በተለያየ መልኩ እርዳታ የማሰባሰብ እንቅስቃሴ ተጀምሯል። ለአንድ ሳምንት የሚቆይ እንደሆነ ነው የተረዳሁት። እና እስቲ እንዴት ጀመራችሁት? ምን ደረጃ ላይ ትገኛላችሁ? መልካም። የአፋር ሰብአዊ መብት ድርጅት ኮንሰርኑን ከገለጸልን በኋላ ምን እናደርግ በሚለው ተመካክረን ግብረ ኃይል ካቋቋምን በኋላ የመጀመሪያ ስራችን የነበረው ዲያስፖራ ላይ ያለው ማህበረሰብ ሆነ ሚዲያ ላይ ያሉ የሚዲያ አካላትን ስለ ጉዳዩ ትኩረት እንዲሰጡት ነው። በተለይ ደግሞ ዘላቂ የሆነ መፍትሄ እንዲሰጡት አስበን ብዙ የግንዛቤ ጥረቶች አሉ። አዋሽ ተፋሰስ ላይ እና አካባቢው ያለው ችግር በየአመቱ ወይም በየሁለት አመቱ በተለይ በየሁለት አመቱ የጎርፍ ሰለባ የሚሆንበት ነው ያለው እና ያ ነገር በየአመቱ በየሁለት አመቱ ህዝቡን ድጋፍ ከመጠየቅም ሌላ ተጨማሪ ሀገሪቱ ላይ በርደን ከመጨመር ዘላቂ መፍትሄ እንዲሰጠው በማሰብ ማህበረሰቡን በሰፊ የማንቀሳቀስ እና የማንቃት ስራ ለመስራት ነው የሞከር ነው። በዋነኝነት ዲያስፖራ ላይ ያሉትን ኮሚኒቲዎች በማነጋገር የጀመሯቸው ስራዎች አሉ። አሁን እንደ ምሳሌ ለመጥቀስ በሰሜን አሜሪካ በዲሲ እና ሜሪላንድ አካባቢ ጥሩ እንቅስቃሴ አሉ። ማህበረሰቡ ከጎፈንድሚ በተጨማሪ በግላቸው እየተንቀሳቀሱ አሉ። ድርጅቶች አሉ፣ እንደ በድር አይነት ድርጅቶችም ሰላም ፋውንዴሽንም እንደዚሁ እየተንቀሳቀሱ ነው። እነዚህንም እና መሰል አሜሪካ ውስጥ ያሉትን በማህበረሰብ ደረጃ እንደ ኮሚኒቲ፣ በሌላ መልኩ ደግሞ በተቋሞች ደረጃ የሚንቀሳቀሱ ሰዎችን ድርጅቶችን የማበረታታት የማስተባበር መረጃ የመቀየር ስራ ሲሰራ ነበረ። ከዛ በዘለለ ከአሜሪካም ውጭ አውሮፓም መካከለኛ ምስራቅም እንዲሁም ካናዳ ያሉትን ወገኖቻችንን እንዲሁ ድጋፍ እንዲያደርጉና ማህበረሰቡ እንዲንቀሳቀስ የማንቀሳቀስ ስራ ነበር ስንሰራ የነበረው። ከዛ በዘለለ ደግሞ ሁሉም ኢትዮጵያዊ ማህበረሰብ በሙሉ ድጋፍ የሚያደርግበትን የጎፈንድሚ አካውንት ተከፍቶ እዛ ላይ ድጋፍ እንዲደረግ የማስታወቅ ስራ፣ ያንንም ዘመቻ የመምራት ስራ ነበር ስንሰራ የነበረው።
በመጀመሪያው ዙር በጣም በሚገርም ሁኔታ ኢትዮጵያዊነት በታየበት መልኩ ከሁሉም የማህበረሰብ አካላት የተለያየ ሃይማኖት፣ አመለካከት፣ ፖለቲካል አመለካከት ያላቸው በሙሉ የተሳተፉበትና የቀሩ ኢትዮጵያኖች የሄዱበት ሁኔታ ነበር የነበረው። በጣም ሁሉም ሰው ስንጠይቃቸው እንዴ ለአፋር ያልሆነ ለማን እንሆናለን? ለአፋር ማን ከኔ በላይ እኔ ባሳጠይቁኝ እኔ ራሴ መሪነቱን መያዝ እፈልጋለሁ የሚሉ ነው ያየነው ሁሉም ማለት ነው። ስለ አፋር ጉዳይ ጠይቀናቸው እምቢ ያሉ የማህበረሰብ አካላቶች አልነበሩም። እና የጋበዝናቸውም እንግዳዎች በቃ ፕሮግራም እንዳለ ብቻ መንገር በቂ ነው፣ ግብዣውም ራሱ እኛ ጠይቀን መምጣት ነበረብን ያሉት ሁሉም። እና በዚህ አጋጣሚ የመጀመሪያ ዙር ላይ የተሳተፉ ታላላቅ እንግዶች፣ የማህበረሰብ ተወካዮች ምስጋናችንን ለማቅረብ እንወዳለን። ያ ፕሮግራም በቀጣይነት ነገ ሐሙስ በዋሽንግተን ዲሲ ሰዓት አቆጣጠር ከቀኑ 12 ሰዓት ፒኤም ሚድዴይ ላይ ነው የሚሆነው ማለት ነው። ከዛ ሰዓት ጀምሮ ፕሮግራም ተመሳሳይ ፕሮግራም ይኖራል። የመጨረሻ መዝጊያ ፕሮግራም እሁድ ይኖራል እና ይሄ ዘመቻው እስከ እሁድ የሚቀጥል ይሆናል። ነገር ግን በዋነኝነት ማህበረሰቡ የአፋር ችግር በአብዛኛው አይጮህም እና ችግሩ እስከዛሬ የነበረ ነው፣ ዘንድሮ በዛ ስላለ ነው። ዘንድሮም ያለው ተጋላጭ የሆነው ህዝብ ወደ እንደው ለችግሩ ተጋላጭ የሆነው ህዝብ ወደ ግማሽ ሚሊዮን አካባቢ ይጠጋል። ለአደጋ ተጋላጭ እድልነት ያለው ማለት ነው። የጎርፉ ጉዳይ ያላለቀ ጉዳይ ስለሆነ ማለት ነው እየጨመረ እንደሚሄድ የሜትሮሎጂ ትንባዮች አሉ። እነሱን ለማቋቋም በአጠቃላይ የአንድ ጊዜ ሰብአዊ ድጋፍ ብቻ ሳይሆን ዘላቂ የሆነ ነገር ይፈልጋል። አዳዲስ በሽታዎች እዛ አካባቢ እየተከሰቱ ነው። ከአዋሽ ወንዝ ብክለት ጋር በተያያዘ ብዙ ሰው ትኩረት ያልሰማ ነው እና በእርግጥ ኢትዮጵያኖች ሲሰሙ ለአፋር ህዝብ ድምፅ እንደሚሆኑ አይተናል። ማንም አካል ለአፋር ህዝብ ያለምንም ማወላደድ በቅድሚያ ድምፅ እንደሚሆኑ አይተናል እና የግንዛቤ እና የመረጃ እጥረት እንዳለ ነው ለማስተዋል የቻልነው። ስለዚህ በዘላቂነት አሁን 3-4 ወር ለማቋቋም ያስፈልጋል። ድጋፉ ምናልባት ጥቂት አስቸኳይ ሰብአዊ ድጋፎችን ብቻ አይተን በዛ እንዳንዘነጋና ለረጅም ጊዜ 3-4 ወር የሚቆይ የመቋቋሚያ ድጋፍ ያስፈልጋል። ከዛ አንጻር ነው ሰፋ ያለ ስራ እየሰራ ነው። አቶ ጋስ እንደ ወደኋላ ልመለስ እና ወደዚህ ወደ እየተደረገ ያለው ዓለም አቀፍ ጥረት መጣለው እንደው አንገብጋቢነት ወይም ደግሞ የጉዳዩ አሳሳቢነት መግለጽ ይቻላል? ህጻናት በምን ሁኔታ ላይ ያሉት በአሁን ሰዓት በምግብ የሚሆን በምን ደረጃ ላይ ነው? አሳሳቢነቱ ምን ላይ ይገኛል የሚለው እንደው መግለጽ ከተቻለ። አዎ መግለጽ ይቻላል። እንዳልኩት በጣም አሳሳቢ ነው። ቅድም ለማንሳት የሞከርኩት አለ አንድ የሙስሊም ጋዜጠኛ ሄዶ መሀላቸው ማክስ ብቻ ያደረገው እሱ ብቻ ነው ማስኩን ያደረገው እና ሌሎቹ ማስክ አላደረጉም። አሁን ይህ በሽታ ባለበት ሁኔታ እርስ በራሱ በዛ የሶሻል ዲስታንሱን ሳይጠብቁ እዛ ቦታ ላይ በአንድ ቦታ ላይ መከማቸታቸው ራሱ የተለያዩ በሽታዎችን ለምሳሌ ቲቪን የመሳሰለ አሁንም ከኮቪድ ጋር የተገናኘ በሽታ የተለያዩ በሽታዎችን ሊጠቁ የሚችሉበት ሁኔታ ነው ያለው። ህጻናቶች እንዳልኩ ወደ ብዙ ህጻናቶች በሶሻል ሚዲያ ላይም ለጥፈናቸዋል። ህጻናቶች ተቅማጥና ትውከት ያዘለ በሽታዎች እየተፈጠሩ ነው የሚገኙት። ያን ብቻ አይደለም፣ አካባቢው እንግዲህ የዚህ የአዋሽ ወንዝ የፈሰሰባቸው አካባቢዎች የቪምቢ መራባት የወባ ትንኝ መራባት በጣም ሰፊ ይሆናል። ስለዚህ የወባ ወረርሽኝ የመነሳቱ ፕሮባቢሊቲ በጣም ሰፊ ነው። ያንን በተመለከተ ብቻ ሳይሆን ውሃ ለእነዚህ ሰዎች ለምሳሌ እርዳታ ይሰጣቸዋል፣ ዱቄት ይሰጣቸዋል። የሚያቦኩበትና ያንን የሚያበስሉበት ውሃ ከዛው ከአዋሽ እንደገና እየተጠቀሙ ያለበት ሁኔታ ነው ያለው። ሌላም ብቻ ያ ብቻ ሳይሆን በአካባቢው ላይ የነበሩ ኬሚካሎች ተጠራርገው እዛ ውስጥ በመግባታቸው ምክንያት ውሃው ጠረኑን ሁሉ የመቀየር ሁኔታ እንደታየ ነው የአካባቢው ሰዎች የሚናገሩት። ስለዚህ ያንን ስትመለከት በጣም ብዙ የሆኑ ውሃ ወለድ በሽታዎችን ተጨምሮ ኮቪድንም ደግሞ አሁን የዓለም ስጋት ከመሆኑ አንጻር ያ ሲጨመርና ህፃናቶች በምግብ እጥረት ለምሳሌ ብዙዎቹ እህል ይመጣላቸዋል፣ ግን እህል የሚያበስሉበት ዘይትና ሽንኩርት፣ ቲማቲም፣ ጨው፣ በርበሬ አይታሰብም እንደዚህ አይነት ነገር እና ያንን ስታይ ማልኒትሪሽን በህፃናቶች ላይ እዚህ የምግብ እጥረት በሽታዎች እነ ኳሻከር የመሳሰሉ በሽታዎች በአካባቢ ላይ በጣም ሰፊ ሆነው ጉዳት ያደርሳሉ የሚል ስጋትም ጭምር ነው እየተገለጸ ያለው። አቶ ገደር እንግዲህ ቀደም ሲል ጀምረውታል፣ በፎቶግራፍም እንዳየነው ያልተገኘ ወይም ደግሞ ለዚህ አስተዋጽኦ
ድምጹን ያላሰማ ወይም በዚህ ላይ ተሳትፎ ያላደረገ አይታየኝም። ከሃይማኖቱም ከብሔሩም ከተለያየ ከምስራቅ እስከ ደቡብ ከሰሜን ጫፍ ከምዕራብ እስከ ምስራቅ ሁሉም ኢትዮጵያውያን የሚወክሉ ማህበረሰብ ክፍሎች ነው የሚታዩትና እስቲ ምላሹ ምን ይመስላል? ኢትዮጵያውያን በርግጥም ለአፋር ድምጽ እንሆናለን ብለው መጥቷል። በጣም የሚያስደስት ነው። በእውነቱ መጀመሪያ አካባቢ ከነበረው ትኩረት አለማግኘት ከሚዲያዎች ማህበራዊ ሚዲያዎችም ትኩረት በተለያዩ ጉዳዮች ሰዎች ስለተወጠሩ አገሪቱም ስለተወጠረች በፖለቲካውም በተለያየ መንገድ ትኩረት አለመሰጠቱ እኛ አሳስቦን ነው የጀመርነው እና እንግዶችንም ለመጋበዝ እናስብ የተለያዩ ትልልቅ ሰዎች ነው ስንጋብዝ የነበረው እና ምላሻቸው ምን ይሆናል የሚለው እያሰብን ነበረ። እንደጠበቅነው አይደለም ያገኘነው። የጠበቅነው ከጠበቅነው በላይ ነው። ሁሉም ሰው ያቅሙን ለአፋር ሁሉንም ነገር ማድረግ እንደሚፈልግ ነው ያየነው እና በእርግጥ የሀገሪቱ ፖለቲካዊ ችግሮች እንዳሉ ሆኖ ህብረተሰባችን ያተሳሰረው ነገር ሰብአዊነቱ እንዳለ መቼም እንደማይጠፋ ነው ያሳየንና የማህበረሰቡ ምላሽ በጣም የሚያስደስት ነበረ። እንግዲህ ከዚህ የበለጠ ቶሎ ጉዳዩን ቋጭተን ሌሎች ብዙ ጉዳዮች ችግሮች ያሉብን ሀገር እንደመሆኑ ይህን ጉዳይ በጋራ ቶሎ ተረባርበን በቶሎ ተቋቁመው ማህበረሰቡ ቶሎ አቋቁመን ወደ ሌሎች ጉዳዮች የምንሄድበት ሁኔታ እንዲኖር እመኛለሁ። ማህበረሰቡ ግን በጣም የሚደነቅ ነው። በተለይ እንግዶቻችን በጣም የተለየ አክብሮትም አድናቆትም ነው ያለን ላደረጉልን ፈጣን ምላሽ። አቶ ጋስ እንግዲህ በእናንተ የሰብአዊ መብት ድርጅት እርሶ በፕሬዚዳንትነት የሚመሩት የዚህ ዓለም አቀፍ የገቢ ማሰባሰቢያ ፕሮግራም ሀሳብ አመንጭ ወይም ደግሞ ጉዳዩን በበላይነት የያዘ ይመስለኛል እና እስቲ ያገኛችሁት ምላሽ ምንድን ነው? በገንዘብም ሊጠቅሱ እስካሁን ምናልባት 3-4 ቀን ሆኖታል። እስከሚቀጥለው ሳምንት መጨረሻ ድረስ እስከዚህኛው ሳምንት መጨረሻ ድረስ የሚዘልቅ ፕሮግራም ነው እና እንደጠበቃችሁት እየሄደ ነው? በጣም ደስ የሚለው ነገር እንግዲህ እንዳልከው ይሄን ጉዳይ ሲመጣ የዚህን ግብረ ኃይል ለማቋቋም በተለያዩ ሰዎችን ያናገር ነው። ያን ስናናገር አሁን አቶ ከድርን ጨምሮ ብዙ በጣም በሚገርም ሁኔታ ይሄንን ጉዳይ ሌት ከቀን ከሌሊት ብለው ጊዜያቸውን ሰውተው ገንዘባቸውን ሰውተው ይሄንን ፕሮግራም የተሳካ እንዲሆን ያደረጉት የግብረ ኃይሉ አባላቶች አሉ። በሌላ መልኩ ደግሞ እነዚህ ለስብሰባ የምንጠራቸው በዚህ ቦታ ላይ ሶሊዳሪቲ ሚሴጅን እንዲያስተላልፉ የጠየቅናቸውን በጠቅላላ በደስታ የተቀበሉበት እና ከዛም እኔም አፋር ነኝ የሚል እኔ በጣም ደስ ያለኝ ነገር ምንድን ነው አፋር ለመርዳት አፋር መሆን እንደማይጠበቅባቸው ያሳዩበት ሁኔታ ነው የነበረው። ያ በጣም የሚያስደስት ነው። እኔ በአንድ በኩል ምናልባት እኛ የገንዘቡ ሁኔታ ወደ 17,000 ከምናምን አካባቢ ነው እስካሁን የተሰበሰበው። እቅዳችን እስከ 100,000 የሚል ነበረ። እኔ ከገንዘቡ ይልቅ በማህበራዊ ትስስር ያሳሰረንና አንዱ ለአንዱ የአንዱን ህመም ሌላው የሚሰማበትን ስሜት መፈጠር መቻሉና ወገንተኝነት ወገን አለኝ ብሎ የአፋር ህዝብ እንዲያስብ ማድረጋቸው ነው ትልቅ እኔ ጎልም ደስታም ወይም ደግሞ ታርጌትም ብዬ ማስቀምጠው ያንን ነው። ምክንያቱም የአንዱ ህመም በኢትዮጵያ ውስጥ ባለፉት 28 ዓመታቶች ውስጥ ሰዎች እንዲለያዩ ከአፍንጫው በላይ ሰው እንዳያስብ በጎኑ ያለው ሰው መጎዳቱን መደሰቱን እንኳን እንዳያይ ተደርጎ በተፈጠረበት ሁኔታ፣ ዛሬ ግን ሁሉም ኢትዮጵያዊ ስር ከስር መሰረቱ ጀምሮ የአፋር ጉዳይ የኔ ጉዳይ ነው የሚለው ነገር አነሳስቶት በዚህ ማለት ፈንድራይዚንግ ላይ የተገኙት ብቻ ሳይሆን በሺህ የሚቆጠሩ በቤታቸው ቁጭ ብለው ፈንድራይዚንግ ፕሮግራሙን የተካፈሉ እንዲሁም ደግሞ ሳይታዩ ከጀርባ ሆኖ ይህም ፈንድራይዚንግ የተሳካ እንዲሆን የሚጥሩ ብዙ ኢትዮጵያውያኖች መኖራቸውን ያየሁበት ነው። ዛሬም የአፋር ህዝብ የሚያረካው የሚያስደስተው ነገር ምንድን ነው? የምትሄዱ 17,000 ብር ምናልባት የአንድ ወር ቀለብ ልትገዛለት ብችል ነው። ከዚህ በላይ 17,000-18,000 ዩሮ 100,000 ዩሮ ቢሆን ምናልባት ከአንድ ወር በላይ እየዘለቀ ላይሆን ይችላል። ግን ወገን አለኝ የሚለው ለካ እኔ ስጎዳ ኢትዮጵያዊ ወገኔ ከጎኔ ቆሟል ብሎ የሚደሰትበት ሁኔታ ነው እኔ ከፍተኛ ውጤት ብዬ እንደ ውጤት የማየው እንጂ ገንዘቦች ዛሬ ይገኛሉ ነገ ይጠፋል። ነገር ግን ይሄ ታሪክ እንደ ታሪክ ተመዝግቦ የሚያልፍና
በተለይ ኢትዮጵያዊነቶችን በጠቅላላ የሚያሳስር ቅድም እንዳልኩት የሰው ዘር መገኛ ከመሆኑ ብቻ ሳይሆን ኢትዮጵያውያኖችን በችግራችን ሁሉ ማስተሳሰር የምንችል ህዝቦችን ብዬ እንዳስብ ሁሉ ያደረገኝ ከመሆኑ አንጻር ምናልባት ወደፊት አሁን እንደተባለው ነገ ሐሙስ አንድ ፕሮግራም አለን። የሚቀጥለው እሁድ የመጨረሻ መዝጊያ ፕሮግራም አለን። ብዙ የሃይማኖት አባቶች፣ የተለያዩ የማህበረሰብ አካላቶች እና ታዋቂ ሰዎች የሚሳተፉበት ነው። የብዙዎቹ ምላሽ ከምንጠብቀው በላይ መሆኑ እኔን ያስደሰተኝ ነው። ሌላው ይህንን የታስክ ፎርሱን አሁንም በድጋሜ ማመስገን እፈልጋለሁ። ምክንያቱም ብዙ ጊዜያቸውን ለይተው ቅልፍ ሳይተኙ የሰሩ መሆኑን የአፋር ህዝብም የኢትዮጵያ ህዝብም እንዲያውቅ እፈልጋለሁ። የእነሱ ውጤት ነው። ያለዛ ውጤታቸውም እኔ ከልብ አመሰግናለሁ ነው የምለው። አቶ ከድር እንግዲህ የተለያዩ ድጋፎችን እየሰማን ነው። የግሎባል አላያንስ ብና አርቲስት አክቲቪስት አማኝ በየነ የሚመራው እስከ 1.5 ሚሊዮን ኢትዮጵያ ብር መስጠቱን ሰምተናል። ሌሎችም ተመሳሳይ ድጋፍ እያደረጉ ነው ያሉትና በገንዘብ በአይነት በተለያየ መልኩ ሊሆን ይችላል የምትጠብቁትን እየሄደ ነው ያለው። በጣም የሚገርም ነው። እንደነገርኩ መነሻችን ላይ የነበረው ትኩረት አለመሰጠቱ ስናይ ምላሹን በዛው መልክ ይሆናል የሚል ስጋት ነበረን እና ብዙ መስራት ይኖርብናል የሚል ግምት ነበር የነበረን እና ከሚዲያ ሰዎች ጀምሮ እንግዲህ የተለያዩ ሚዲያዎችን አነጋግረን ሁሉም እሺና ከየኛ ጉዳይ ነው ያሉት። ድርጅቶች እና ታዋቂ ሰዎች ሁሉንም በምስል እናነጋግራቸው ይሄ የኛ ጉዳይ ነው፣ ልንጠየቅ የሚገባ ጉዳይ አይደለም በሚል ነው ወደ ፈጣን ምላሽ የሰጡን እና አሜሪካ ውስጥ የተለያዩ ድርጅቶች የታማኝ የዓለም አቀፍ ኢትዮጵያውያኖች የሰብአዊ ድርጅት እንዳለ እሱ ጨምሮ ሁሉም በሚባል መልኩ የሚችሉትን እያደረጉ ነው። ዋናው ትልቁ ነገር ቅድም ጋስ ወንድሜ እንደገለጸው ከገንዘቡ አይደለም ስኬቱ ማለት ነው። እኛ ያየ ነው እኛንም ተጨማሪ ሞራል የሰጠን ስኬት የገንዘቡ መጠን አይደለም። ገንዘቡ በሙሉ አቅም ብንሰበስብ ምናልባት ሁለት ወር ሊሆን ይችላል ወይ አንድ ወር ሊሆን ይችላል አጠቃላይ የሚደረገው እንቅስቃሴ። ከዛ የዘለለ ሰዎቹ ሙሉ ላያቋቁማቸው ይችላል። ግን ከገንዘቡ በላይ እኛ ያስደሰተን ሁሉም የማህበረሰብ ክፍል፣ ሁሉም ኢትዮጵያዊ ለጉዳዩ የሰጠው ምላሽ እና ባለቤትነትን መውሰዱ ነው ያስደሰተን እና ትብብራችን አንድነታችንን እንዲሁ የተሸፈነ ቢመስልም እንዳለ መቼም እንደማይነካ ነው ያሳየ ነው። እና በዚሁ አጋጣሚ የተለያዩ ማህበረሰብ አካላቶች፣ የተለያዩ ኮሚኒቲ ሊደሮች፣ የሚዲያ ሰዎችም እንዲሁም ሚዲያዎችም ሊመሰገኑ ይገባል። በተጨማሪ ደግሞ ማለት የምንፈልገው የሚያስፈልጋቸው ጊዜያዊ ምግብ ብቻ አይደለም። ቤታቸው በሙሉ በውሃ ተበላሽቷል ወይም ፈርሷል፣ እንደገና መገንባት ይኖርበታል። ሁለተኛ የቤት ቁሳቁሶቻቸው ወድመዋል። በተጨማሪ ደግሞ ሰብል ወድሟል። በጣም ከፍተኛ የሆነ ሰብል ህብረተሰቡ አርብቶ አደር እና ከፊል አርብቶ አደር ነው። እንደዛ እንደመሆኑ ማህበረሰቡ በእንስሳትና በሰብል ምርት ጥገኛ እንደመሆኑ የወደመው ነገር በጣም ሰፊ ነው። ለመቋቋም ዘፋ ያለ ጊዜ ያስፈልገዋል የምንለው ከዛ አንፃር ነው እና አሁንም ውጭ ያሉ ኢትዮጵያውያኖች ሆነ አገር ቤት ያሉ ኢትዮጵያውያኖች ድጋፍን ሲያስቡ ከገንዘብ በተጨማሪ የተጨማሪ የአልባሳት፣ የምግብ፣ የመድኃኒት እና የተለያዩ ቁሳቁስ ለቤት የሚያስፈልጉ ቁሳቁሶችን ጨምሮ የትኛውንም አይነት ሰው ያለውን አይነት በአቅሙ ድጋፍ የሚያደርግበት ሁኔታ ቢኖር አገር ቤት ይህን የሚያሰባስባለን። ውጭ ሀገርም ደግሞ የተለያዩ ኮሚቴዎችን ማነጋገር ይቻላል። በተለይ ደግሞ የአፋር ሰብአዊ መብት ድርጅትን ቢጠይቁን የተለያዩ ቁሳቁስ ድጋፍ ማድረግ የሚፈልጉት አካላት በአፋር ሰብአዊ መብት ድርጅት በኩል በየት በኩል ድጋፍ ማድረግ እንደሚችሉ አቅጣጫ ሊሰጣቸው ይችላል፣ መረጃ ይሰጣቸዋል። እና ተጠናክሮ መቀጠል አለበት ባይ ነኝ መሳይ። አቶ ጋስ ከዚህ በኋላስ ምንድን ነው ያላችሁ እቅድ? እንግዲህ እስከ መዝጊያው ነገ ሐሙስ ሌላ ፕሮግራም አላችሁ፣ መዝጊያውም በዚሁ ሳምንት መጨረሻ ላይ እንደሚኖር ነው የገለጻችሁት። እና ምን ትጠብቃላችሁ? እስካሁን ያለው በገንዘብ ደረጃ ምንም ያህል ብዙ እንኳን ባይሄድም ያለው ተነሳሽነት የህዝቡ ለአፋር ችግር ለመድረስ ያለው
ቀና አመለካከትን ተመልክታችሁታል። ይሄ አንድ ነገር ነው። ነገር ግን በቂ አይደለም። በዋናነት መሬት የወረደ በገንዘብ በተለያየ መልኩ የሚገለጽ ድጋፍ ያስፈልጋል። ምንም እንኳን ኢትዮጵያን ከዚህ ከኮቪድ-19 ከሌሎች አጠቃላይ ወቅታዊ ችግሮች የተነሳ እጃቸው እዚህ ምዛም የሚጠበቅ ቢሆንም የሚያፋር ጉዳይ ራሳችን ጉዳይ ነውና እንደው ይችላል መባል የለበትምና ምን ተጠብቃላችሁ ከዚህ በኋላ? እንግዲህ እንደተባለው የዚህ በሁለት ቀን ውስጥ ሌላው ካም በፊት ለዚህ እርዳታ ውስጥ አስተዋጽኦ ያላደረጉ ኢትዮጵያውያኖች እናንተ በመትፈጥሩት አዌርነስም ይሁን እኛ በመናቀርብ ፕሮግራም ላይ የተወሰነ ነገር ከዚህ በበለጠ ሁኔታ የተጠናከረ እርዳታ ይደረጋል ብለን ነው የምንጠብቀው። ቀደም ወንድሜ ከደር እንዳለው አንደኛ ይሄ እርዳታ እንደተባለው ጊዜያዊ የሆነ እርዳታ ነው። ሰዎች መልሶ የማቋቋም ስራ ከመንግስትም ከህብረተሰቡም የሚጠበቁ ስራዎች አሉ። ይሄ ችግር እንግዲህ በአንድ ጊዜ ተቀርፎ እንትን የሚል አይደለም። እንዳልኩት የወባ ወረርሽኝ ሊከሰትበት የሚችል፣ የተቅማጥ በሽታዎች ሊከሰትበት የሚችል፣ ሌላም ችግሮች ሊፈጥርበት የሚችል ሁኔታ ነው ያለው። የውሃ አቅርቦት የሌላቸው፣ የምግብ አቅርቦት የሌላቸው፣ የቤት ንብረታቸው የወደመባቸው፣ የጥጥ እርሻ ልማት፣ የሰሊጥ እርሻ ልማት፣ ብዙ ልማቶች በዛ ቦታ ላይ የነበሩ በጠቅላላ የወደመባቸው ከመሆን አንጻር እነዚህን ሰዎች ከእርዳታ ከተረጅነት ወጥተው ራሳቸውን ችለው የሚቋቋምበትን ሂደት መፈጠር አለበት። ያ መንግስት የራሱን ድርሻ ሊወጣ ይገባል፣ ማህበረሰቡም የራሱን ድርሻ ሊወጣ ይገባል። ዛሬ እኛ በዚህ በሁለት ቀናቶች የምንጠብቀው አትሊስት የኢትዮጵያ ህዝብ ይሄ ህዝብ እንደ ህዝብ አይቶ ተጨማሪ የሆነ ድጋፍ አድርጎ እኛ እቅድ ያቀድነውን እንደውም ከዚህ 100,000 ዩሮ ብሎ ነበር እቅድ የያዝነው፣ ከዚህ በላይ ይሆናል የሚል ግምት ነው ያለን። በዚህ በሁለት ቀናቶች ለምሳሌ እስከ እሁድ ባለው ጊዜ ውስጥ ያንን አቺቭ ለማድረግ እንንቀሳቀሳለን። እኛ ብዙ ሰዎች ይህንን ቃል የገቡልን አሉ ለማድረግ የሚፈልጉ። ቅድም እንዳለ ወንድሜ ዝም ብሎ ከጎፈንድሚ ብቻ አይደለም፣ ለብቻው ደግሞ የሚያሰባስቡ ማህበራቶች አሉ። በራሳቸው ጊዜ አሰባስበው ይሄን ያህል አሰባስበናል የሚሉ ለምሳሌ በ10,000 ዶላሮች የሚቆጠሩ ያሰባሰቡ ግሩፖች እንዳሉ ደርሶናል። ምናልባት በዛን ቀን የሚገለጹ ቦታዎች ይኖራሉ። ነገር ግን አሁንም የኢትዮጵያ ህዝብ ድጋፉን 5-10 ብሎ ዛሬ እኔ በግምት እንኳን ያስቀመጡ እስከ 2 ሚሊዮን የሚጠጋ ዲያስፖራ ኢትዮጵያን አለ። እንደው የአንድ ቀን የሻሂና የቡናውን ትቶ በ5 ዶላር ቢከፍል 1 ሚሊዮን ወደ 5 ሚሊዮን ዶላር ነው ሊሆን የሚችለው። እንደው ያንን ትተንኛ ከዚህ ያቀድነውን 100,000 ዶላር እና 200,000 ዶላር ለማውጣት እኔ በጣም ቀላል ነው የምለው። ሁሉም ኢትዮጵያዊ የኔ ነው የሚል ስሜት ተሰምቶት በዚህ ጎፈንድሚ ላይ ጥሩ የሆነ አስተዋጽኦ ከተደረገ ከዛ በላይ መስራት እንችላለን፣ ከዛ በላይ ይህን ህዝብ ልንታደገው እንችላለን። ያንን አይቶ ዛሬም የኢትዮጵያ ህዝብ የዚህ የጎፈንድሚውን ሂደት ሊያፋጥንና እርዳታውን የፈለግነውን ታርጌት እንድንመታ የበኩሉን አስተዋጽኦ ያደርጋል የሚል ታላቅ እምነት ነው ያለኝ። ያንን እንግዲህ እስከ እሁድ ባለው ሁኔታ የምናየው ይሆናል። እስካሁን ወደ 18,000 እየተጠጋን ነው ያለነው፣ ወደ 18,000 ዩሮ አካባቢ። ስለዚህ ያ ነገር በዚህ በሚቀጥሉት 3 እና 4 ቀናቶች ውስጥ ጥሩ የሆነ እንቅስቃሴ ይኖራል የሚል እምነት ነው ያለኝ። አቶ ከድር እንግዲህ ማጠቃለያ ሐሳብ ነው፣ በምን መልኩ ነው ኢትዮጵያውያን አሁን መሳተፍ ያለባቸው? እናንተ በዚህ በተለያየ ቪዲዮ ኮንፈረንስ የተለያዩ እንግዶችን እያስተባበራችሁ የተለያዩ መልእክቶች እንዲያስተላልፉ በማድረግ ላይ ናችሁ። ጎፈንድሚው ካለም ያ በዛ መልኩ ነው ወይስ በሌላ መንገድ ነው ድጋፍ የምትጠብቁት? እስቲ ያንንም ጭምር የማጠቃለያ ሐሳብ ካሉት። መልካም እንግዲህ በተለያዩ አማራጮች ነው የቀረቡት። ማህበረሰቡ ድጋፍ ለማድረግ ፍላጎት ያለው አካል በመሆኑ ድጋፍ የሚያደርግበት መንገድ እንዳያጣ የተለያዩ አማራጮች አሉ። በቁሳቁስ ድጋፍ ማድረግ የሚፈልጉ ቅድም እንዳልኩት አገር ቤትም ውጭም አገር ቤት ላሉት ለምሳሌ በነጃሺ በጎ አድራጎት በኩል አዲስ አበባ ላይ ነጃሺ የሚባል ድርጅት አለ። በሱ በኩል የቁሳቁስ ድጋፍ እያሰባሰበ ነው። የጎፈንድሚ የባንክ አካውንትም ከፍተዋል። በዛ ባንክ አካውንት በኩል አገር ቤት ያሉት ድጋፍ ማድረግ ይችላሉ። አገር ቤት ሌላ ደግሞ ናሽናል የሆነ ኢኒሽቲቭም እንቅስቃሴ እያደረጉ ነው። ናሽናል የሆነ ኢኒሽቲቭ አጠቃላይ ብዙ የማህበረሰብ ክፍሎችን የያዘ ለአፋር ዘላቂ መፍትሄ ላይ ሊሰራ ያሰበ ናሽናል ኢኒሽቲቭ አለ። እሱም ተጨምሮ ወደ ስራ ከገባ በዛ በኩልም ድጋፍ የሚደረግ ይሆናል። ለጊዜው ግን ነጃሺ በጎ አድራጎት ድርጅት የገንዘብ እና የቁሳቁስ ድጋፍ እያሰበሰበ ነው ያለው። የእሱንም
የአካውንቶች እና አድራሻዎች በአፋር ሰብአዊ መብት ድርጅት አፋር ሂዩማን ራይትስ ኦርጋናይዜሽን በሚለው ላይ በተከታታይ የለቀቅንን ያለ ነው መረጃ፣ እዛ ላይ ማግኘት ይችላሉ። ውጭ ሀገር ላለነው ማህበረሰብ ደግሞ አጠቃላይ በሁሉም ዓለም ላለው እንዲመች በሚመች መልኩ የጎፈንድሚ አካውንት አለ። ይህም የጎፈንድሚ አካውንት በአፋር ሰብአዊ መብት ድርጅት የተከፈተ ነው። በዚያ ጎፈንድሚ አካውንት ላይ ድጋፍ ማድረግ ይችላሉ። ይሄ ከሁሉም ቀላሉ መንገድ ነው የሚሆነው። ሌላ ደግሞ አንዳንድ ሰዎች በጎፈንድሚ መርዳት ላይችሉ ይችሉ ይሆናል። ነገር ግን የትኛውም ዓለም ኑሮ ከጎፈንድሚ ውጭ ገንዘብ መርዳት የሚፈልጉ ካሉ የግብረ ኃይሉንም ሆነ ወይም ደግሞ የአፋር ሰብአዊ መብት ድርጅት አቶ ጋስን ማነጋገር ይቻላል። አድራሻም እንሰጣለን። ድርጅቶች አሉ፣ የተለያዩ ተቋማቶች አሉ ድጋፍ እያሰባሰቡ ሲያትልን ጨምሮ በዲሲ አሉ፣ በተለያዩ የአሜሪካ ክፍሎችም አሉ፣ በካናዳም ቶሮንቶም አሉ፣ በተለያዩ ግዛቶችም አሉ፣ በካናዳም አውሮፓም እንደዚሁ በየሀገራቶቹ አሉ ገንዘብ እያሰባሰቡ ያሉ በኮንቪኒየንት ወይ ማለት ነው ከጎፈንድሚ በተጨማሪ በመካከለኛ ምስራቅም እንዲሁ። ስለዚህ ሰዎች ድጋፍ ማድረግ የሚፈልጉ ሰዎች እኛን ቢያነጋግሩን ወይ ቢጠይቁ፣ በአቶ ጋስ በኩል ቢጠይቁ በሱ በኩል የትኛውን ቦታ ላይ ድጋፍ የሚያደርጉበትን አማራጭ እናቀርብላቸዋለን። የቁሳቁስ ድጋፍ ማድረግ የሚፈልግ ድርጅት ተቋማቶች ካሉ ደግሞ ግለሰቦችም ካሉ የኢትዮጵያ መንግስት አሁን በለውጡ ዘመን እያየን ያለነው አንዱ ኤምባሲዎች ለማህበረሰብ ድጋፍ በጣም በልዩ ትኩረት ሰጥተው እየሰሩ ነው። ኢትዮጵያ ውስጥ ማንኛውንም አይነት የቁሳቁስ የመድኃኒት የተለያዩ ቁሳቁስ ድጋፍ ማድረግ የሚፈልግ አካል በኤምባሲዎች በኩል ተነጋግሮ መላክ የሚቻልበት እድል አለ። ከቀረጥ ነፃ በሆነ መልኩ እና በነፃ ካርጎ መላክ የሚችሉበት ሁኔታ አለ እና እነዚህ ሁሉ እድሎች አሉ። እንግዲህ ማህበረሰቡ ቁሳቁስ ይፈልጋል፣ መድኃኒት ይፈልጋል። ብዙ ነገሮች ናቸው የወደሙ፣ ተቋማቶች ወድመዋል። ድጋፍ ማድረግ የሚፈልግ አካል በሙሉ ድጋፍ ለማድረግ ብዙ አይነት አማራጮች አሉት ለማለት እወዳለሁ። አቶ ጋስ እንግዲህ ዝግጅታችሁ በሚካሄድበትም ጊዜ በመሀል እንዲሁም በማጠቃለያው ተገናኝተን ዳግም ስለደረሳችሁበት ሁኔታ እንነጋግራለን። እስቲ በማጠቃለያ ምን ይላሉ ኢትዮጵያውያን ይህንን የተቀደሰ ዓላማ በተለይ ለአፋሮች መድረስ አለባቸውና ይሄ አጋጣሚ አጋርነትን የማሳየት ወገንተኝነትን የማሳየት በመሆኑም ይህን እድል ሊያመልጣቸው አይገባምና በዚህ አጋጣሚ የሚያስተላልፉት መልእክት ካለ እንደማጠቃለያ። በጣም አመሰግናለሁ አቶ መሳይ። እንግዲህ ዋናው ነው የምለው ምንድነው፣ ከአሁን በፊት ይሄ ለመጀመሪያ ጊዜ ነው እንግዲህ በአፋር ስም እርዳታ የተጠየቀበት። የአፋር ሕዝብ መስጠትን እንጂ መቀበልን አያውቅም ነበር ከአሁን በፊት። ወተቱን፣ ቅቤውን፣ እንስሳቶቹን ኢትዮጵያኖችን በእንግድነት ሲመጡ ሲያቀርብ የነበረ ሕዝብ ነው። ዛሬ ግን ይሄ ሕዝብ ተቸግሮ እጁን ወደ ኢትዮጵያኖች የዘረጋበት ሁኔታ ነው ያለው። ዛሬ ይሄ ታላቅ እድል ነው ብዬ ነው የማስበው እኔ። የአፋር ህዝብን በኢትዮጵያዊነቱም ሁልጊዜ የምንለው ነገር አለ። እንኳን እኛ ግመሎቻችን የኢትዮጵያን ባንዲራ ያቋታል ብለው በኩራት የሚናገር ህዝቦች ናቸው። ዛሬ እነዛ ግመሎች ባንዲራቸውን ሳይሆን እነሱ የተቸገሩበት ብዙ ግመሎች የእርዳታና የምግብ እርዳታ የሚፈልጉበት ሁኔታ ላይ ደርሰዋል። ያን ብቻ ሳይሆን ህዝቡ የነበረውን እንስሳት በተለይ ያንን በወተት ሲኖር የነበረው ህዝብ ዛሬ ወተቱን አጥቷል። የሚመገበው የእነሱን የሚያውቀው ብዙ ጊዜ የማይገባን ነገር አለ። ዳቦ መብላት የማይችሉ በጣም ገጠራማ አካባቢ ብትሄድ ከወተት ውጭ ምንም የማያውቅ ህብረተሰብ ነው ያለው። ዛሬ ወተቱን የማያገኝበት እንስሳቶቹ ያለቁበት ሁኔታ ነው ያለው እና ይሄንን እርዳታ ዛሬ እጅ መዘርጋት ለኢትዮጵያውያኖች እኔ ትልቅ የሆነ እርካታም ጭምር ነው የምለው። አፋር ህዝብ ኢትዮጵያዊነትን ሆኖ የኖረ ህዝብ ነው መስሎ ሳይሆን ሆኖ የኖረ ህዝብ ነው እና ያ መሀል ሀገር ባለፈው አንድ እንግዳችን ያሉት አለ እና በዙም እንትን ላይ የአፋር ህዝብ አፋር ብሎ ማለት የኢትዮጵያ ግርግዳ ነው። ግርግዳ የሌለው ቤት ደግሞ በንፋስም በውዥንብርም እንትንም እንትን ይላል ይቸገራል። እና ግን ያንን ግርግዳ እንትን የማለት የመንከባከብ ኃላፊነት አለብን ብለው በጥሩ ሁኔታ የገለጹበት ሁኔታ ነው ያለው። አዲስ አበባ መሀል ሀገር ሰላም የሚሆነው የአፋር ህዝብ በንቃት አገሩን ሲጠብቅ ነው። የኢትዮጵያ ኢኮኖሚ ከጅቡቲ አዲስ አበባ ወደ 600 ኪሎ ሜትር አቋርጦ የሚመጣው የአፋር ህዝብ በንቃት በሰላም እንዲያልፍና በሰላም
ያን አካባቢ የኢኮኖሚው ዴቨሎፕ እንዲሆን በሚያደርገው ጥረት መሆኑን ሁላችንም እናቃለን። ስለዚህ የአፋርን ህዝብ የመታደግ ኃላፊነት የሁላችንም ኃላፊነት መሆኑን አውቀን ሁሉም ሊረባረብ ይገባል የሚል እንደው ለማስተዋወስ እንጂ በአብዛኛውን በተግባር ያየሁት ስለሆነ እንደው ማስተዋወስ ጠቃሚ ነው ከሚለው አንጻር ብቻ ነው ይሄንን ማወራው። ግን ብዙ ነገር ይጠበቅብናል። ይሄን ህዝብ እንደ ህዝብ ታድገን ነገ ደግሞ በኩራት ኢትዮጵያዊነቱን ዳግም የሚመሰክርበት ጊዜ ይመጣል የሚል እምነት ነው ያለኝ። እንግዲህ ዝግጅታችንን የምናበቃው እኛም ለአፋሮች የሚደረገውን ድጋፍ ኢትዮጵያውያን የሚችሉትን በማድረግ እንዲደግፉ መልእክት በማስተላለፍ ነው። አፋሮች ስለ ኢትዮጵያዊነት ብዙ ዋጋ ከፍለዋል፣ ብዙ ሆነዋል። ዛሬ ክፉ ቀን ገጥሟቸዋል። ከዚህ በፊትም ብዙ ነገር ገጥሟቸዋል፣ የከፋ ነገሮች። ነገር ግን ዘንድሮ የተለየ ነው እና የአፋሮች በአሁን ሰዓት የከፈሉትን ዋጋ እንደው ምላሹን ይጠብቃሉ እና ኢትዮጵያውያን ይህንን ተገንዝበው ድጋፉን ለአፋሮች ዋጋቸውን እንዲከፍሉ በዚህ አጋጣሚ እኛም ጥሪ እናደርጋለን። አቶ ጋሳ አህመድ የአፋር የሰብአዊ መብቶች ድርጅት ፕሬዚዳንት፣ እንደዚሁም አቶ ከድር እንድሪስ በዚህ በጎርፍ አደጋው ለተጠቁ ወገኖቻችን ድጋፍ የተቋቋመ ግብረ ኃይል አባል የምታደርጉትን እንቅስቃሴም እየተከታተልን ዳግም የምንገናኝ ይሆናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። እግዚአብሔር ይስጥልን። እኛም በጣም እናመሰግናለን። ተመልካቾቻችን በአፋር ለደረሰው የጎርፍ አደጋ ምላሽ በመስጠት ላይ ላለው የኢትዮጵያውያን ድጋፍን የተመለከተ እንደዚሁም ዓለም አቀፍ ግብረ ኃይል ተቋቁሟል። እሱ እያደረገውን ያለ እንቅስቃሴ የቃኘንበትን አጭር መሰናዶ በዚህ አጠናቀናል። በድጋሚ ማስተላለፍ የምንፈልገው አፋሮች በአሁኑ ሰዓት የኢትዮጵያውያን ድጋፍ ይፈልጓሉና እጃችሁን እንድትዘረጉ በዚህ አጋጣሚ ለመጠየቅ ነው። ዝግጅታቸውን እየተከታተልን ዳግም የምንመጣ ይሆናል። ስለተከታተላችሁን ምስጋናችን ከልብ ነው። ከቴክኒሻን ስሩፋኤል ትእዛዙ ጋር መሳይ መኮንን ከዋሽንግተን ዲሲ ተነስተልን።